በካናዳ ኤድመንተን ዳግም በትንቢታዊ ቃል ልትረሰርስ ነው። ማርሲል ቱር ኮንፍራንስ በካናዳ ኤድመንተን ጀነሬሽን ኦፍ ክራይስት ቸርች ከኖቬምበር 1 እስከ ኖቬምበር 3 ለተከታታይ 3 ቀናቶች ኮንፍራንሱ በታላቅ ድምቀት ይካሄዳል። አርብ 4 ፒኤም ጀምሮ፣ ቅዳሜና እሁድ 2 ፒኤም ጀምሮ፣ የወጣቶች ደግሞ 5 ፒኤም ላይ ፕሮግራሙ ይካሄዳል። በእነዚህ 3 ተከታታይ ትንቢታዊ የባርኮትና የጸሎት ኮንፍራንስ ቀናቶች ላይ እግዚአብሔር ለምድራችን ወጣቶች የለውጥ ሐዋርያና በረከት አድርጎ ያስነሳው አገልጋይ ዮናታን አክሊሉ የእግዚአብሔርን ቃል ባይልና በስልጣን የሚያገለግል ሲሆን በተለያየ ጥያቄና እንቆቅልሽ ውስጥ ላሉ ምእመናንና ወጣቶች እንዲሁም ቤተሰቦች በመንፈስ ቅዱስ ምሪት ጥብቅ ጸሎት የሚያደርግ ይሆናል። አስደናቂ የትንቢት ጊዜ፣ የፈውስና የታምራት ነጻ የመውጣትና በመንፈስ ቅዱስ የመሞላት ጊዜ ይሆናል። እንዲሁም ከተጋባዥ ዘማሪዎች ጋር ልዩ የአምልኮ ጊዜ ይኖረናል። ስለሆነም በካናዳ ኤድመንተን ከተማና አካባቢዋ የምትገኙ ኢትዮጵያውያንና ኤርትራውያን በሙሉ በጌታ ፍቅር ሁላችሁም ተጋብዛችኋል። ለበለጠ መረጃ በስክሪኑ ያሉ ስልክ ቁጥሮችንና አድራሻዎችን ይጠቀሙ።